ሶርሳችሁ ሊሆን የሚችለው እንደዚህ አይነት ነገር ነው። ይሄ ግራፊክስን ካቨር ፔጅ አይደል? ይሄው ቀደም ላይን ያልኳችሁ ነው ይሁት እዚህ ጋር አይደል? ባትይዙትም ይሄ ነገር በቃ ይሆነ ደስ ይላል። ሌላ ይሄኛው ዙም ላርጋት አያችሁት አይደል? የሆነ ካረንት ያለውን ነገር ኢሉስትሬት ማድረግ ማለት ነው። ሌላው ፒክቸሮች ያው ብዙ ባትናገሩም ይናገራል። የቻይና ፍላግ ወርልድ አታክ አርገ ማለት የሆነ የቻይኒሽ ፖሊሽም ማለት አይደል? ኮሮና አይደለም ቻይኒሽ ፖሊሽም ብሏል ትራምፕ። የትራምፕ ወርድ ነው ማለት ነው። ትራምፕ እንዲያለ ብላችሁ 3 ፔጅ 4 ፔጅ ከምትጨርሱ ኢን ፒክቸር ዩ ፉል ዘ ካቨር ፔጅ ምን አለፋችሁ። ስለዚህ ስቶሪያችሁ እንዲ አይነት ሙድ ነው የምፈልገው ቀኑ ሙሉ ለፍተ ምን ብለህ ስታ ይሄን አይል በተሰላለው ካላችሁት ይመጣል ማለት በቀላሉ ገብታችሁ አላ። ስለዚህ እሱን አስቡ። ሌላ ከዚህ ፊት ምን ታያላችሁ? ከዚህ ፊት ምን የሆነ ነገር ያው ተቻርጓችኋል እ ደስ ባይላችሁም ደስ ብሏችኋል አይደል? እ እስቲ ቅር ያለው በዚህ ፎቶ እ አይታይም እ የሆነ ተቻረጋችኋል አይደል? ባት ነግራችሁም የሆነ ነገር አለ እዚህ ጋስ ከከረንት ሲቹዌሽን ጋር ልጅ የት ደርሰሃል ነው የሆነ ማለት ፎቶግራፊ እንትን ይላል አይደል? የሆነ በጣም ዳይናሚዝም ይጨምራል የሚሰሩት ነገር ላይ ማለት ነው። ለዛ ነው እንትን አልኳቸው። ስለዚህ ፎቶሾፕ ስትሉት ፎቶሾፕ የተለያየ ቨርዥን አለ። ሲኤስ 6 አለ፣ ሲኤስ 20 ነው ሌተስቱ ነው የሰጣችሁ 20 ነው የሰጣችሁ የጫነላችሁ ማለት ነው አሁን ያለው። ስለዚህ ሲኤስ 20 ጋር ስትመጡት ይሄን ነው የሚከፍተው ማለት ነው። እንዴት ነው ወደ ፎቶሾፕ ፒክቸር ማመጣው? እንዴት ነው ፋይል እዚህ ላይ ክሬት ማድረገው? ፋይል ኒው ስትሉት ዶክመንት ስታይሉን ፔጁን ያመጣላችኋል። ፎቶግራፍ ስንት ሳይዝ በሳይዝ ነው አይደል? 3 በ4 ያልተነሳ ሰው አለ ለዲቪ 4 በ4 6 በ4 እንደዛ አይደል? ስለዚህ ፔጁ ሳይዝ ነው። ለምንድን ነው የምትፈልጉት ነው? ለምሳሌ እናንተ ፕሪንት ነው ፕሪንት ፕሪንት ጋር ስትመጡ ስታንዳርድ ፔጅ ሳይዞች አሉ። ዲስ ዋን ኢዝ ኤ4 አይደል? ኤ3 ምናምን እያለ ወደ ታችም ወደ ላይም አለ ማለት ነው። ፎቶሾፕ ላይ ፔጅ ባይ ፔጅ ፍሬም ባይ ፍሬም ዲዛይን የምታደርጉት በጣም ያሳላቻችኋል፣ ትዕግስት ይጠይቃችኋል። ኢን ዲዛይን ላይ አት ኤ ታይም 10 ፔጅ 100 ፔጅ ዲዛይን ታደርጋለህ። ከአንዱ ፔጅ ሂድና 100 ፔጅ አንብብ ማለት ትችላላችሁ። ፎቶሾፕ ግን አንዷን ፔጅ ለብቻ ነው ቁጭ ብላችሁ የሚሰሩት፣ ፍሬም ባይ ፍሬም ሲንግል ፒክቸር ማለት ነው የሚሰሩት። ፎቶሾፕ ማለት ለፎቶ መቁረጫ፣ መቀጠያ፣ ኢፌክት ምናምን ፒክአፕ የፎቶሾፕ ነው። 11 ሰው ነው ለሰው እንዲፈረም ስላልፈለግኩ ነው። ለምን ክላስ ያው እኔ አክብሬያችሁ ነው የመጣሁት። ሌት አልሆንኩ ምናራል። ካልመጡ ግን እኔ ይቅርታ፣ ሶፍትዌር ራሱ አትስቷል። ከዛ ከዚህ ውስጥ እኛ የምንሰራው የሚመቸን ፔፐር ይሄ ነው። ካልን ፎከስ እንትን ብላለች ነው ትንሽ ላይቱ እንትን ብሏል። ግጠም አንቺ ደግሞ ይሄኛው ላትፊት እንዲታይ አትፊ ባይ ላይቱን አትፊ ላይቱን ላይቱ አሱን አይደለም የመጨረሻው እሱ በር በቃ እንደዚህ ይሻል እንዲታያችሁ ነው። ከዛ ይሄው ሌተር ሳይዝ ሌጋል ታብሎይድ ኤ4 ኤ6 ኤ5 ኤ3 ቢ5 ምናምን እያለ ፔፐሮቹ ይቀጥራሉ። ፕሪንት አርግልኝ ስትሉት የምትነግሩት ፔፐር ማለት ነው። አሁን ጋዜጣዎች ብዙ ጊዜ ኤ ሳይዝ ኤ3 ነው ግን ፎልድ ናቸው አይደል?
በዚህኛው ፔጅ ስታስቡ ውስጠኛው ፔጅ ማሰብ ማለት ኢቭን ፔጅ አስቡት ኤ ሲንግል ሺት ነው ደብል ፌስ ነው ኢቭን ነው ማለት አይደል እዚህ ጋር ካሰባችሁ እዚህ ጋር ማሰብ ስቶሪ ሲንግል ፔጅ ነው ካላችሁ እዚህ ጋር ስሜል ፕሪንት ዌስት ነው አንድ ፔጅ በሁለቱ ነው የሚያስከፍሏችሁ ማለት ከብቷችሁ አላል አሁን ብዙ ጊዜ ፎልድ የሚሆነው ደግሞ ታይምስ 2 አርጉት ይሄን ነው 60 ፔጅ ነው ስትሉት ለአራት ነው ለአራት አካፍሉት 15 ሺት ነው የሚሆነው ማለት ቢኮዝ አንድ ሁለት 15 ጊዜ ስታረጉት ለሁለት ለ30 ነው 30 ፎልዱ ስንት ነው የሚሆነው 15 ገብቷችኋል መሃል ላይ ሲንግል ፔጅ ሚስ ካረጋችሁት ኪሳራ ነው እቺ ሲንግል ፔጅ እንደዚህ መሃል ላይ አትቀመጥ ትጠፋለች ስቴፕል ቢደረግ ከሆነ ግን መሃል ላይ ነው የሚቀመጠው እንደሱ አስቡ ስለዚህ 2 ታይምስ 2 ነው ብዙ ጊዜ this is single page ማለት 2 page ነው አንድ ፎልድ የሚሆነው ግን አራት ነው ከብቷችሁ አላ ዲዛይን በዛ ወይ አስቡት ሁለተኛ ደግሞ page size-ንም አስቡት ስለዚህ እዚህ ጋር እሱን ነው የምታስቡት አሁን ከቨር ፔጅ እንትና የዘ ኢኮኖሚስት አሳይቻችኋለሁ ከቨር ፔጁን ማለት ይሄ አንድ ሲንግል ፔጅ ነው እሱን ዲዛይን ለማድረግ A4 እመርጣለሁ ማለት ነው ለምሳሌ የሞባይል የቴሌቪዥን ስክሪን ስንት ነው 10x720 x 720 x 920 ነው ይሄው እዚህ ጋር ተደርድሯል 4K ድረስ አለ 8K ድረስ 6K 8K ድረስ አለ ፒክሴሎች ናቸው ቀደም ፒክሴል እንዴት ጀነሬት እንደሚደረግ አሳይቻችኋለሁ ሲሞስ ላይ ቮልቴጅ ኮንትሮል ቮልቴጅ ማለት ቮልቴጅ ፍሎ ስለዚህ አሁን ስታንዳርድ ቴሌቪዥን ስንት ነው ኤንቲኤስ ፓል ምናምን እዛ ለምትፈልጉት ከዚህ ጋር ባክግራውንዶቹን ትሰሩና ክሮማ ፊልተር ይደረግና ከመሃል ያኛው እንቀሳቀስ የሚቀየ ስፖርት ጋዜጣ ብዙ ጊዜ የስፖርት ቶካይ አይታችሁ አለ ቴሌቪዥን ላይ በዚህ ይሰራና ባክግራውንዱ ኳሱ ምኑ ቁጭ ቁጭ ይደረግና እንቀሳቀስ ማለት ከዛ ሰውዬው ክሮማ ላይ ይቀረጻል አለቀ በዚህ ነው የሚሰራ ስለዚህ እሱን አስቡት ሌላ በቃ ብዙ ነገር አኒሜሽን መስራት ትችላላችሁ ስለዚህ A4 ልምረጥ A4 ሳይዙ ስንት ነው በሴንቲሜትር 21 በ29 ነው ቁመቷ 29.7 ዊልዞ 21 ማለት ልጠፍ ብል ስንት በስንት ይሆናል ማለት ነው 29:2 ስለዚህ ብሮሸር ስትሰሩ 3 ቦታ ነው ሆልድ የሚደረገው እንደሱ አስቡት ማለት ገብቷችኋል አይደል ስለዚህ ፔፐር አሁን ሁለት ቦታ ካጠፍኩኝ ምን ይሆናል መሀል ላይ እዚህ መሀል ላይ ቴክስቱ አይነበብም ፌድ ያደርጋል ምናምን ስለዚህ ሳምሃው ጠጋብ ነው ስፔስ ማለት እሱን ደግሞ እንዲዛይን ላይ አሳያቸዋል እንዲዛይን ለዛ ነው የኮለመን ምናምን ይሄ እንትኖቹን ትሰሩና ቀላል ነው ኮንቴይነር ተሰራላችሁ ቴክስት ማፍሰስ ፒክቸር ማስገባት በቃ ይሄኛው ግን አንድ ባንድ ነው ቅድም ፖርትሬት እና ላንድስኬፕ ብያቸዋል ፖርትሬት ዚስ ወይ ላንድስኬፕ እዚህ ጋር ዚስ ኢስ ላንድስኬፕ ዚስ ኢስ ፖርትሬት ሌላ ፒክሴል እቺኛው ሪዞሉሽን በጣም ጥቃቅን እንትኖች ሲሆኑ ፒክሴላቸውን እስከ 300 ድረስ ሂዱ ባነሮች ሲሆኑ ግን ባነር አሉ ትላልቅ ቢልቦርዶች የሚለጠፉት ፒክሰላቸውን ታሳንሳላችሁ ይሄን የሚያካክል ፒክሴል ነው የሚሰሩት ለአንዱ ትልቅ ሲሆን ከርቀት እንዲታይ ነው ትንሽ ፒክሴል ብታረጉ ከርቀት አይታይ ቅረብ ስትሉት ግን ለአይናችሁ አሁን የሞባይል ስክሪኖች ፒክሴላቸው ጥቅጥቅ ያለ ነው ፎቶዎች እኛ የምንነሳው ጉርድ ፎቶግራፍ ፒክሴላቸው ጥቅጥቅ ያለ ነው ሪዞሉሽኑን በዛ ነው የምናስቀምጠው ማለት ነው አሁን እዚህ ጋር 300 ትላላችሁ ፒክሴላችሁም በጨመራችሁ ቁጥር ኮምፒውተር ውስጥ ታክ ያርግባችሁ እሱንም ደግሞ ተጠንቀቁ ለምን አንዷ ፒክሴል 255 ቢት ነው ሪፕሬዘንት የምትደረገው ስለዚህ አንድ ፒክቸር ማለት በ8 ሜጋ ፒክሴል ከተነሳ በ8000 አባዙ 8000 አይደለም 8 ሚሊዮን ሜጋ ሚሊዮን ነው
አረን በ8 ሚሊዮን 255 አጣ የትኛው ራም ላይ ነው የሚያስቀምጠው ኮምፒውተራችሁ ኢማጅ ማረጋችሁ ማከባር ነው ስለዚህ ኮምፒውተራችሁ ይግላል እንትን ይላል ኡፍ ይላል እናም የሆነ ድምጽ አለው ይሄ አሁን ጌሚንግ ኮምፒውተር 16 ጂቢ ራም ነው SSD ስቶሬጅ ነው ያለው አዲሽናሊ HDD ያለው ግራፊክሱ 4GB ነው ማለት በቃ ኩሊንግ አሁን በጣም ሲግር ኩሊንግ አለው ኩሊንግ ከፍተለታለሁ እዚህ ጋር እና በዛ ወይ ነው የሚሄደው ከዛ ይሄ ዋይት ባክግራውንድ እሱን ምረጡት ትራንስፓረንት ባክግራውንድ የሚያስፈልጋችሁ ጊዜ አለ የመጽሔታችሁ ቅድም ሌላ ቦታ ስፔስ ላይ የሆነ ነገር ላይ ውሃ ላይ ከተሰራ የዓለሙ የቻይና ማስክ ያደረገው ዓለም አለቻል ወርልድ ነው ወርልድ ምን ላይ ነው ያለች ወተር ላይ ነው አረ ስለዚህ ብሉሽ ነገር ነው ከለሩ ይሄ ስለዚህ እንደዛ ታደርጋላችሁ ባክግራውንድ እሱ ላይ ማለት ባክግራውንዱ ትራንስፓረንት ታደርጋላችሁ እዚህ ጋር ስትወስዱ እዛ ጋር ስትወስዱት ባክግራውንዱ የተሰራ ነው አረ ስለዚህ እንደዛ አስቡት ሎጂካሊ ከዛ ትራንስፓረንት ብላክ ከለር ባክግራውንድ ከለር ትራንስፓረንት ከለር ካስተም ከለር ክሬት ሌቨል እና እዚህ ጋር ባክግራውንድ ከለር ፎርግራውንድ ከለሩ አሁን የሆነ ነገር ልጻፍ ብል ፎርግራውንዱ ከለር እዚህ ጋር ያያችሁታል ፎርግራውንድ ከለሩ ሬድ ነው ብላክ ነው እዚህ ጋር ትመጡና ከለር RGB አሳያችኋለሁ ብዬ ነበር ዜሮ ሲሆን ብላክ ነው ሁሉም ዜሮ ናቸው ሬድ ግሪን ብሉ አረ ሲያን ማጀንታ የሎ ኬልቪን ኬልቪን ማለት ብላክ ነው ስለዚህ ሬድን 255 አረኩት ሬዳር ዋት አባውት ሬድ ኢን 100 በመቶ ሬዲሽ ነው እንጂ ሬዳር ብላክ ሬድ ነው ዋት አባውት ግሪን ብጨምርበት 255 አያችሁ ካለሩ የት እንደሄድ ለዌብ እቺኛውን ኮድ ነው ኮፒ አድርጎ የሚጠቀሙት እዚህ ጋር አያችሁ ታሪ ኮድ ሁሉም ኤፍኤፍ ቢሆን ምን ይሆናል ዋይት ሆና እ ስለዚህ አንድ ሎጂካል ሪፕሬዘንቴሽን ላሳያችሁ ካንድ እስከ 15 ባይነሪ ሪፕሬዘንቴሽን በአራት ቢት ነው አይደል አይደል 0 0 0 0 እስከ 1 1 1 1 ነው የሚሄድ አንዷ ሬድ እቺ ከለር ናት ማለት ነው ገብቷችሁ አለ አይደል ሶስት ከለር ነው አይደል ታይምስ 3 አድርጉት ይሄን 15 በቁጥር ማለት ነው ሲባዛ 15 ሲባዛ 15 ማለት ነው this is red this is green this is blue ገብታችኋል እሱ ማለት እዚህ ጋር ከለር ጋር ላሳያችሁ ይሄው red 15 ሆነ red 15 15 ማለት 255 ማለት በማይነሪ ሪፕሬዘንቴሽን ቱ ዘ ፓወር ኦፍ 1 ቱ ዘ ፓወር ኦፍ 0 ናት እቺኛ ኦር 15 001 እያላችሁ እስከ 15 የሚሄደው ማለት ነው ከ10 በኋላ ከአንድ እስከ 9 ይሄድና ኤቺ ሁለት ዲጂት ናት አይደል ኤ ነው ሪፕሬዘንት የምታደርጉ ከዛ በኋላ ኤ ማለት 101 ናት ቁጥሩ ይሄ ዲጂታይዝ ጻፍም ኤ ነው የሚጻፈው 255 ማለት 16 ሲባዛ 16 አይደል 256 አይደል አይደል ኤሌመንታሪ ማቴማቲክስ እኮ ነው አይደል 2 ሲባዛ 2 4 4 ሲባዛ 2 8 8 ሲባዛ 2 16 ሲባዛ 2 32 ሲባዛ 2 64 ሲባዛ 2 128 ሲባዛ 2 256 ስለዚህ 16 ሲባዛ 16 4 ሲባዛ 4 ሲባዛ 4 ሲባዛ 4 ማለት አራትን አራት ጊዜ ማባዛት ማለት 4 ዘ ፓወር ኦፍ 4 256 ስለዚህ
እቺኛው አንዷ f ናት 16 ሲባዝ 16 256 እንዲመጣ ከተፈለገ ይሄው ይሄኛውም f ነው ስለዚህ እዚህ ጋር ስትመጡ ይሄ እዚች ጋር f f f ላርጋት ሌላው 0 ነው አረ ገባችሁ አረ ኮምፖዚሽኑ ካለሩ ሚክስ የሚያደርገው ይሄ ይሄኛውን f a ባረግስ ቢቢ ኤኤ ዝክላላ እስቲ ወደ አንድ አንድ ላርጎ ብላክ ላይ ሄድ 11 ማለት 0 ሊሆን 0 0 ይሄው ብላክ የሁሉም ካለር ሚክስቸር ምንድነው የሚሰጣን ዋይት አረ እዚ ጋር 255 255 ሬድ ግላ ሬድ ሬድ ግሪን ምንድን ነበር ያልኩ ቅድም ሬድ ግሪን ሚክስቸሩ ይለዋል አረ ሚክስቸሩ አዲቲቭ ካለር ላይ አሳይቻችሁ እ ሰብትራክቲቭ ላይም እዚሁ ጋር ማየት ትችላላችሁ ይሄ ኤክስፐሪመንቱ ማለት እዚ ጋር 255 አረኩ ዋይት ሆና ስለዚህ ካለሮች እንደዚህ ነው ኮምቢኔሽናቸው ሙዶቹን በዛው ነው ክሬት የምታረጉት ለዛ ዌብ ኦን ሊ ስትሉት የሆነ ግሪድ ነው የሚያመጣላችሁ ለዌብ ስትሉት እዚችኛው ግቲክ ስታረጉት ማለት ስለዚህ ፎርግራውንድን ባክግራውንድን እንትን ስትሉት በዛ ምረጡት አሁን ለምሳሌ ፎርግራውንድ ብላክ ነው መቀየር ብፈልግ ምን አረጋለሁ ክሊክ ታረጋላችሁ እዚህ ጋር ይደረጋል ከዛ ፎርግራውንድ እና ባክግራውንድ ዋይት ነው አሁን እዚህ ጋር ብጽፍ ባክግራውንዱ ዋይት ነው ፎርግራውንዱ ሬድ ነው አረ ማቀያየር የዚህ ጋር ካለሩ ጋር ኪ ነገር አለች ስዊች ታረጋላችሁ ብጽፍ ዋይት ነው ዋይት በዋይት ዋይት ላይ ብጽፉ ምን ያሳያችኋል አያሳይም አይደል ስለዚህ ሌላ ኒው ፋይል ኒው ብዬ ሌላ እንትን ልክፈት ፋይል ኒው ባክግራውንድ የቀድም ምንድነው ብዬ ከፈትኩት ዋይት ነው አሁን ካለር ባክግራውንድ ላርጎ ካለሩ ምንድነው ፎርግራውንድ ካለር ቀድም ይመረጥኩት ባክግራውንድ ካለር ሬድ ስለዚህ ክሬት ብሎ ሬድ ክሬት አረጋልኝ ማለት ይሄን ለምንድነው የምትጠቀሙት ይሄ ዋይቱ ልስጋና ፒክቸር ደሞ ደብል ክሊክ አርጋችሁ ፒክቸር ብሮዝ ማድረግ ትችላላችሁ ካልሆነ ደግሞ ፎልደር ያለበትን ብታቆት እንደዚህ ድራግ አርጋችሁ ፎቶሾፕ ላይ ማምጣት ትችላላችሁ አይደል ከዛ አሁን ወደ ቱልሶ ልወስዳችሁ ፎቶሾፕ ቱልሶች በዚህ ሳይድ ያሉት ቱልሶች ናቸው ይሄኛውን እንደዚህ ካለር የሆነ ባክግራውንድ የምትጠቀሙት ፎቶ ባክግራውንዱ ሪሙቭ ለማድረግ ፒክቸሩን ከዚህ ጋር ሙቭ ለማድረግ ይሄኛውን ትይዙና ወደዚህ ሙቭ ታደርጋላችሁ ሎክት ነው አሎክ አረኩት ድራግ ታረጋላችሁ እዚህ ጋር ቁጭ ፒክቸር ሳይዙ አሁን ልዩነት አለው ስለዚህ አሁን ይሄንን ሊለጥጥ ብትሉት በጣም እንትን ይላል ባክግራውንዱን አልፈልግም ዊዝ ዋይት ዊዝ ሬድ ባክግራውንድ እሷን ፊልተር ማድረግ አልፈለግኩ አንድ ሁለት ሰሌክሽን ቴክኒክ ላሳያችሁ እዚህ ጋር እቺ እንዳለች selection technique ይሄ ፒክቸሪ ነው ይሄኛው ደግሞ እኔ ክሬት ያደረኩት ባክግራውንድ ነው ቴምፕሌት ወይም ፔፐር ሳይዝ ነው ወደዚህ ነው ማምጣት የሚፈልገው ማለት ስለዚህ ምን አረጋለሁ አንድ ብትፈልጉ በዚህ ጋር ሰሌክት እቺኛው ካርሰር selection tool ነው move tool ስሙ move tool ይሄኛው rectangular selection tool ሰርኩላር ሰሌክሽን ቱል ከጎኑ ካርሰሩ ጋር ክሊክ ስታደርጉት ሌላ ሰሌክሽን ቱል ኦፕሽን ያመጣላችሁ ግልጽ ነው ስለዚህ ምን እንደሆነ ሬክታንጉላር ሰሌክሽን እዚህ ጋር መጣና ድሮ ነው ማረገው እንደዚህ በማውዝ በእጅ ብትጠቀሙ ግን ሌፍት ክሊክን ሆልድ አድርጋችሁ እንደዚህ ነው በአንዱ ታች ስክሮል የምታደርጉት እንደዚህ ማለት ነው ሙቭ የምታረጉ ስትለቁት ሰሌክት አርጓል ስለዚህ ወደ ሙቭ ቱል ትመለሳላችሁ ከዚህ ጋር መሃሉን ትይዙና
ሰሌክተር ኤሪያን ብቻ ሙቭ ያደርጋል። ለምሳሌ አይኗን ብቻ ብፈልግ ድሮ አረጋለሁ ሙቭ አረጋለሁ። ገብቷችኋል? ሰርኩላር ፊቷን ብቻ ብፈልግ በሰርኩላር ሰሌክሽን ሰርክል ፊቷ ላይ ፕሎት አረጋለሁ። ገብቷችኋል? እንትኑ አድቫንቴጁ እንደዚህ ሙቭ አረጋለሁ። ገብቷችኋል? ከዛ የሚቀጥለው 1 2 3 እንደዚህ ብሎክ አርጉት። የመጀመሪያዎቹ ከዚህ በላይ ያሉት ሰሌክሽን ቱሎች ናቸው። ከዚህ እስከዚህ ድረስ ደሞ ያሉት ሪታች ቱል ናቸው። ሪታች ቡጉር ማጥፊያ ምና ብለር ማረጊያ እንደዛ ነገር ማለት ነው። አሁን ለምሳሌ ሪታች ውስጥ አንዱ ብለር ማረጊያ ነው። በጣም ይሄን ፒክቸር ዙም አረኩት። እዚህ ጋር ናቪጌተር የምትባል ቱል አለች። በዚችኛው በደንብ ቀረብ አረኩት። ፒክሴል ላይ ያያችሁ ፒክሴል የፒክቸር ፒክሴል ማለት ዙም አረጋለሁ። ስለዚህ ትንሽ ላጭበርብራችሁ። ይሄው ምርጥ አረኳታ። እንደዚህ ይላችሁ ዲፍረንሱን ይውት። ሪታች ነው የሚባለው። የመጣውን ሶርስ ሪታች ማድረግ ሳማው የሆነ የምታወጡትን ነገር ዩ ሃቭ ቱ ሪተች። የሆነ ደግሞ ከለር የሆነ ፊቷ ላይ ሳድ ነገር ካለ ስማጅል ሻርፐን አንድ ቱል ጠፍታለች ከዚች ጋር ሻርፐን። እሺ ስማጅል ከፈለግኩኝ እዚህ ጋር ፊልተር ጋር ትገቡና ብለር ጋዥ ብለር አይውት ፐርሰንት እየጨመራችሁት የምትፈልጓትን ብቻ። እኔ አሁን አይኗንም ጨምሬ ነው እንትን ያደረገው። ዜድ ዜድ ዲፍረንስ አለ አይደል? ካንስል ታደርጋላችሁ። አፕላይ ካደረገ ያስቸግራል። ሌላ ከዚህኛው ከሪተችንግ ውስጥ ፓች ቱል ላሳያችሁ። እዚች ጋር ሰሌክት ዲሰሌክት አድርገን ነው እዚህ ጋር ሰሌክት የተደረገውን። ለምሳሌ እዚህ ጋር ስሙዝ ነዋ፣ እዚህ ጋር ንክሴ ናታል ኦር ሰምቲንግ አይደል? ይሄን አትፈልግም። አሁን ካደገች በኋላ ራሷን ካወቀች በኋላ ይሄ ሰው ራሷ ላይ ያስገድዶ ባይ ፎርስ ነው የተደረገበት፣ አትፈልግም። ስለዚህ ይሄ ሚዲያ ላይ ታውጣት ስትለኝ ከዚህ ጋር ቆረጥ አረኩኝ፣ ልክ ሐኪም ቤት እንደሚያደርጉ ማለት ነው። ከዛ ዚስ ኢዝ ሶርስ ኦር ዲስቲኔሽን፣ ይሄ ሶርስ ነው፣ ይሄ ዲስቲኔሽን ነው። ስለዚህ ሶርስ ዴስቲኔሽን የሚላለን ዴስቲኔሽን መረጥኩት። ይኸው አረ ትንሽ ሰፋ ላርግ። ይኸው አረ ግን ኢስ ኖት ሻርፕ አረ ሪታች እያረኩ ነው። ቀስ ብላችሁ አንዱ አንዱ ሊበል ኮንትሮል ዘድ ኦር ኤዲት አንዱ ኤዲት አንዱ ኮንትሮል ዘድ ናታል። ስለዚህ ሁለቱም እጄ ስራ ላይ ነው ማለት ነው። ዘድ ዜድ ሳረግ ቦታው ተመለሰ አረ። ከዛ ከዚቹ ቀረብ ካለ ቦታ ላይ ልወሰደው ሰሌክት ዲሰሌክት እዚሁ ቀረብ ካለበት ጉድ አረገኝ እኮ ትላለች ብታየው። ቢኮዝ ዘ ከለር ቢሄቨር አራውንድ ማይ ሴሌክሽን እንድ ዘ ፒክቸር ኢዝ ሪሌትድ ይመሳሰላል። የከለር ቴምፕሬቸሩ ተቀራራቢነት አለ። ከዚህ ጋር ያመጣሁት ሞር ኤክስፖዝድ ነው ቱ ላይት፣ እዚህ ጋር ደግሞ ሌስ ኤክስፖዝድ ነው። ስለዚህ ከለሩን አዳፕቴሽኑን እያያችሁት ነው የሚሰሩት። እሱንም እንዳትረሱ ነው አውቄ ያሳያችሁ። አሁን ማለት ስ ዘ ወይ ዩ ሪተች። ሌላ ይህን ፒክቸር ሳምሃው ስታይላይዝ ማድረግ ብትፈልጉ የዚህ ከለር ሞድ ደስታ ነው ሀዘን ነው ምናምን አጀስትመንት ውስጥ
በደንብ ፊቷ እንትን ክሊር ነው ሰሌክሽኗን ዲሰሌክት ላርግና ምንም ሳትነኩት የዚህን ፒክቸር ቶን ትቀይራላችሁ ደስታ ነው ሀዘን ነው ምናም ከዚህ በላይ እቺን ብቻ እንጠቀም አጀስትመንት በጣም ፈገግ አረ አጀስት ያረኩት ነው ማለት ሌላ ወደ ካለር ስትመጡ ይሄ ግሪ እንትን ይሄኛው ይሁት አጀስትመንት አንስታችሁ ስታመጡት እዚህ ጋር የሆነ ከስቶሪያችሁ ሙድ ጋር ወደሚሄድበት የምትቀይሩበት ስታይል ማለት አጀስትመንት ሌላ ካለር አንዱን ካለር ማጥፋት የሆነ የውጭ ፊልም ማየት የሚወድ ሰው የውጭ ፊልም ከለሩን ታያላችሁ ሞኖቶን ባይቶን ምናምን ይሄ ትራይቶን ምናምን የሚባል ነገር አላቸው የእኛ ሀገር ፊልም እንኳን ቶን አይደለም የፊልሙ ቶን ራሱ ጠፍቷቸዋል በዚህ ነው አንግባባም ብዙ ጊዜ ገብቷቸዋል ይሄ ከለሩ መጨረሻ ላይ በዚህ ነው የሚሰራው አሁን የስቶሪያችሁ ቶን ሙድ ምንድን ነው ያልኳችሁ ለዚህ ነው እዚህ ጋር ለምትፈልጉት የፕሮቶታይፕ የቀደሙ የቻይና ማስክ እና የወርልድ እንትን እንዴት ማክስ እንዲያረጉ አይታችኋል ከለሩን ማክስ አድርጓል ማክስ ሚንስ አታችድ ሆኗል ማለት ነው አረ ይሄንን እዩት ይሄ አጀስት አደረገው ኦር ዴሊት ታደርጋላችሁ የስ ተመለሰ ቦታው ማለት ነው ገብቷችኋል ስለዚህ በዚህ ወይ ሙድ መፍጠር ይቻላል ብዙ አለ እዚህ ጋር ማታ 1 2 3 4 5 6 7 8 9 10 11 12 13 14 15 16 አጀስትመንቶች አሉ ሌላ ካርቱኒሽ ነገር አለ ብዙ ጊዜ ሪያሊቲ አይደለም የሚፈለጉ ጋዜጣ ላይ ዓለም ከዛ እዚህ ጋር ምንድነው ሊኩፋይ የምትላለች ፊልተር ውስጥ እዚህ ከላይ ሊኩፋይ ሊኩፋይ ማለት ሊኩዲፋይ ማለት ሊኩፋይ ሊኩዲፋይ ማለት ፎቶ እንደ ፈሳሽ ማድረግ ማለት አልመጣችም እዚህ ጋር አፈረች እንዴ እስቲ ናቪጌተር እሺ ቆይ ኮንትሮል ዜሮ አዎ እስቲ አሁን የሆነ ይሄ የሆነ አምባላንስድ የሆነ ፒክቸሮችን አንዳንዱ ሰው እንደዚህ የሆነ በቃ በተፈጥሮ የሆነ እንትን የሚል ሰው አለ እሱ እሱን ለመስራት ነው ኧረ ብቅ በይ አፈረች እኮ እናንተ እስቲ በዚህ ችን የሆነ ከሰራ ሊኩፋይ አዎ ይሄ መጣ ይሄንን ጫማ ግብ ደማረግ ፈልጋችሁ አዎ እዚህ ጋር ይሄ ይሄኛው ፒክቸር እቺኛው በተን ይሄኛውን ሮቴት ማድረጊያ ነው ይሄ ሳይዙን ጨምር ብራሽ ሳይዙ ከኮንትሮል ውጭ ይሆናል አረ አንዱ ቢኖር ኖሮ ፕራክቲካል ወርልድ ላይ ብዙ ነገር ይስተካከል ነበረ ስለዚህ ይኸውላችሁ ፊት ለፊት ሆነ ያዝ ብቻ ነው የምታደርጉት እናንተ ይህን ሰሌክት አድርጋችሁ ያዝ የሆነ ኢሉዥን ነገር ነው የሆነ የሚሽከረከር ነገር ብዥ ያለ ነገር እንደዛ ለማድረግ ማለት ሌላ አንዱን ሊበላ ሆነ ሌላው መለጠጥ ሳይዙ ኢላስቲክ ማድረግ ማለት ነው እንደዚህ ትንሽ ሳይዙን እዚህ ጋር እንደዚህ እናርግ ነው ይኸው የሆነ ቀጨጭ የሚል ፎቶ አለ አይደል የሆነ ትንሽ ሰፋ ታረጋለህ የሆነ ሰውነቱ ደግሞ በጣም ገዘፍ ያለውን ሰው ሰብሰብ ሪቨርስ ደግሞ ይሄው ኮምፕሬስ እንደማድረግ ማለት ነው
ለምሳሌ እዚህ አካባቢ የሆነ እንትን የምትል ከሆነ ሰብሰብ እያደረገ ነው። አያችሁት አይደል? ያው በጣም ሁሌ አትጠቀሙ፣ የምትጠቀሙበት ጊዜ አለ። ይሄ እነዚህ ትሪኪዎች ናቸው፣ ግን እንድታዩት ነው። ምን ምን አለው ፎቶሾፕ ለምለው ነገር ማለት ነው። ሌላ ላየር ነው። ላየር ምንድን ነው? ይሄ ብዙ ኮተቶችን አንድ ላይ መደርደር ማለት ነው። ላየር ለምሳሌ እዚህ ጋር አጀስትመንት ሲሰራ ምንድን ነው የዚችን ጫማ ካለር ለመቀየር ለምሳሌ እዚህ ጋር ራይት ክሊክ ብሌንድ ኦፕሽን፣ ብሌንድ ኦፕሽን ኖርማል ኦቨርሌይ ጭራሽ ብለር ማለት እንትን ፌድ ማድረግ ማለት ነው። እንደዚህ ይሄን አምጥታችሁ እዚህ ጋር ብታረጉት ከዚህ ጋር ኦኬ አልኩኝ። ከዚህ ጋር ድራግ አድርጋችሁ ወደዚህ ብታመጡት ኦቨርሌይ ብሌንድ አረገ ማለት ነው። እዚህ ጋር ምን ፈጠረ? ላየር ሶስት ላይ አራት ላየሮች አሉ። ዲስ ኢዝ ባክግራውንድ፣ ዲስ ኢዝ ፎርግራውንድ ኦቨር ቶፕ ማለት ነው። እዚች ጋር ናቪጌተር፣ እቺ ነገር እንዴት ወርክ ናችሁ መሰለኝ፣ እቺ ናቪጌተር ነገር ይሄኛውን ነው የፈለግኩት። አሁንም ዊች ሚንስ የሆነ በቃ አብስትራክት በዚህ ለመስራት ማለት ነው። ሌላ ይሄንን ከዚህ ላይ ድሊት ለማድረግ ፕሬስ ድሊት፣ እዚህ ጋም ድሊት፣ እዚህ ጋም ድሊት ስታደርጉት ፒክቸሩ ይቀርላችሁ። ከዛ ዙም ላርጋት እና ሌላ ምንድን ነው እችኛውን ፒክቸር ባክግራውንዱ ሬዝ ማድረግ። ሬዝ ሬዘር ሶስት አይነት ነው። ሬዘር ሬዝ ኖርማል ሬዝ የሚያደርግ ሌላ ባክግራውንድ ሬዘር። ባክግራውንድ እዚህ ጋር ምንድን ነው ሬድ፣ እዚህ ጋር ሬዝ ስታደርጉት እችኛውን ሬት ላርግ ባክግራውንዱንም ሪሙቭ ያደርጋል። እዚህ ጋር ሌላ ማጂክ ሬዘር ማግኔቲክ እንደማለት ሲሚላር ካለር ያሉትን ቶኖች ይወስድና ሬዝ ያደርጋል። ለምሳሌ እዚህ ጋር ልመለስና አንዱ ላርግና ይሄው ባክግራውንዱ ምንድን ነው ዋይት ነው፣ ቶኑ ተመሳሳይ ነው። በአንድ ፊልተር ያደርጋል። ኢዚ ወስዳችሁ እዛ ፎቶሾፕ እንዲዛይን ላይ መጠቀም ትችላላችሁ። ቪዚያውት ባክግራውንድ ማለት ነው። ሌላ እዚህ ጋር ሰሌክሽን ቱሎች እንደዚህ አይነት ፒክቸሮችን ሰሌክት የምታደርጉት ላሶ ሰሌክሽን ቱል የሚባል አለ። እንደዚህ ድሮ እያደረጋችሁት ይኸው አያችሁ ታረ ድሮ እያደረኩ ነው። ስትጨርሱት ሲገጥም ትለቃላችሁ። ከዛ ይህችኛውን ድራግ ማድረግ ወደዚህ ወደዚህ ሙቭ ማድረግ ሰሌክት ያደረጋችሁት ብቻ ይሄዳል። ሌላው ላሶ ሰሌክሽን ሬክታንጉላር ሰሌክሽን ትውላል። ላይክ ድሮይንግ ሰሌክት ያደረጋችሁት እንዲህ ሰሌክት አደረጉና አንድ ሁለት ሶስት አራት ፖሊጎን ድሮይ በማድረግ ነው የሚሰሩ ይሄ ይሄኛውንም በዛው ሙቭ ማድረግ። ሌላ ማጂክ ወይም ማግኔቲክ ሰሌክት ተራው አለ። ቅድም ከሬዘሩ ጋር ተመሳሳይነት ስላለው እዚህ ጋር ሰሌክት ያደረጋችሁት እንዲህ ሰሌክት አደረጉና እዚህ ጋር ክሊክ ስታደረጉት ካለሩን ሳምፕል ይወስዳል። ሙቭ ስታደረጉት ያንን ካለር ሳምፕል ይፈልጋል። አሁንም ሌላ ሳምፕል ለመውሰድ ደሊት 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 ስታደረጉ እዚህ ጋር ትመጡና ደግሞ ሌላ ሳምፕል እዚህ ጋር ስትመጡ ሌላ ሳምፕል ክሊክ ክሊክ ይኸው ክሊክ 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 ዴሊት ዴሊት እያደረጋችሁ ወደ ኋላ ትመለሱና ይኸው
እንደዚህ ነው ሙቭ የምታደርጉት ከዛ እንትኗ ሲገጥም ሙቭ ታረጉበታላችሁ እዚህ ሲገጥም ሰሌክትድ ነው ስለዚህ የቱ ነው ለእናንተ ስራ ሞር ሻርፕ this one is better ግን ጊዜ ይፈልጋል ማውዝ ይፈልጋቸዋል ትግስት ይፈልጋል እሱም አይመቸኝም ካላችሁ ደግሞ ሌላ ኦፕሽኖች አሉ ላሳያችሁ አልሰለቻችሁ ከሰለቻችሁ አንዱ ለስ ፒክቸር ሰሌክት አድርገን ዲዛይን ጋር እንሄዳለን ከዛ ሌላ ኩዊክ ዋንድ ማጂክ ዋንድ ቱል አለ ማጂክ ዋንድ ቱል ከለር ሳምፕል ከለር ተመሳሳይ ከለር ያላቸውን አንድ ላይ ሰሌክት የሚያደርግ ነው ሌላው ኩዊክ ዋንድ ቱል ነው እዚህ ጋር ድሮ ታደርጋላችሁ በከለር አረን በዚህ ጋር ተረፈ አረን እዚች ጋር ማይነስ አለች ስለዚህ ስራችሁ ላይ ፐርፌክሽን ነው የሚጠበቀው አረ ስለዚህ ይሁት የትኛው ነው ሞር ሰሌክት ያደረገላችሁ የምትፈልጉትን ውሰዱ አሁን እዚህ ጋር ስትመጡ ላየር ተደረደረ አረን እዚህ ጋር እዚህ ጋር እንደዚህ ሆነ አሁን ላየሮች this is background the bottom እንደማለት ላየር ላይ ካት ቦቶም ነው ያለው ታች ነው ያለው ይሄን ከላይ ብታረጉት አንሎክ ላርጉ ሎክድ ነው ይሄን ከላይ ብታረጉት ይሄን ከላይ ብታረጉት ሌሎቹ ይሸፈናል ማለት የሚታየው የቱ ነው ላየር ላይ ብዙ ጊዜ ይሸውዳል እዛ ነው ሰርታችሁ ሰርታችሁ ቴክስት ጽፋችሁ ከታች ይደበቅባችሁ እንደዛ እንዳትሸወዱ ሌላው ይሄን ቦታውን መልስና ሌላው ከነዚህ ውስጥ የትኛው ላየር ነው አክቲቭ ሆነ ያለው አያችሁ ታር እዚህ ጋር ኮንትሮል ማድረግ ትችላላችሁ ሌላው ሰሌክት የተደረጉ ፒክቸሮችን እቺ ፒክቸር አለች ናቪጌተር ላይ ዙም ላርጋትና ወደዚህ ቺኛ ዙም ማረጊያ ማለት ነው ቺኛ ናቪጌተር እቺን ሰሌክት አረኩ አይደል ለዚህ ቺኛ ስትሮክ ልስራ ስትሮክ እዚህ ውስጥ አያችሁ ታር ኢነር ሻዶ አውተር ሻዶ ኢነር ግሎ ኦር እቺኛን ቴክ ላርግና ቦርደር ስትሮክ አያችሁ ታ ስትሮክ ስትሮክ ዙሪያውን ድሮ ነው ያደረገው የሆነ ሴንስ ይሰጣል አሁን እዚህ ጋር ዝም ብላችሁ እኔን እንደዚህ ወረቀት ላይ ልጥፍ አድርጋችሁ ከምታወጡ ዴቭዝ ይፈጥራል አረ ለአይ ልክ ይሄን ቦርድ እና ይሄኛውን እንትን ይሁት ሻተር አንድ ነው ይሄ ፍሬም አለ ሳምሃው የሆነ የምታዩትን ነገር ጋይድ አድርጓል ይሄኛው ግን ዝም ብሎ እንትን ነገር ፒክቸርም እንደዛ ዝም ብላችሁ ቁጭ ስታረጉ የሆነ ኢንቫይት አያደርግም ለማየት ስለዚህ እንደዚህ አይነት ኢፌክት ነገር መጨመር ነው ሌላው ኢነር ሻዶ አውተር ሻዶ እዚህ ጋር ሰሌክት ካረጋችሁ በኋላ ሰሌክት አርጋችሁ እንደዚህ እንትን በሉ ሌላ ሻዶ ሌላ እቺኛውን ራሱ ትራንስፓረንት ለማድረግ እዚህ ጋር ብሌንድ ኦፕሽን ብሌንድ ባክግራውንድ ዋይት ነው ወደ ዋይት ነው ብሌንድ የምታደርገው ማለት ኦኬ ክትሉ እንደዚህ ነው የሚቀመጠው ስለዚህ የዚህኛው ፒክቸር እንደ ሻዶ ማለት ሻዶ ለመስራት ማለት
ስለዚህ እንደዚህ እንደዚህ ያረጋችሁ ፒክቸሮችን እንትን ታረጋላችሁ ሌላ እዚህ ጋር የቀረ ምንድነው ያላየኋችሁ ያላሳየኋችሁ ግሬደንት አለ ግሬደንት አሁን ለምሳሌ ኒው ቢየ ባክግራውንድ በብላክ ኤንድ ዋይት እንትን ላርክ ዋይት ክሬት አልኩኝ ይሄን ክሬት አረኩኝ የሆነ ግሬደንት መፍጠር ስትፈልጉ እንደዚህ የሆነ ካለር እንትን ማለት ስሙዝ ካለር ፔንት ለማድረግ ስትፈልጉ ከዚህ ጋር ካለሩን ተሰሌክት ታደርጋላችሁ ኦኬ ሰሌክት አደረጋችሁት ፓርት ላይ የበካለር ቴምፕሬቸሩ ስፕሬ ያደርጋል ይሄን ወስዳችሁ ደግሞ ፎቶሾፕ እንት ዲዛይን ላይ ማድረግ መጠቀም ትችላላችሁ አሁን ለምሳሌ ወደ እንት ዲዛይን ደግሞ ሊሄድና ሁለቱን አንድ ላይ ላሳያችሁ አይሻልም እ ኢንዲዛይን መጀመሪያ ክሬት ስታረጉት ይሄ ነው የሚመጣው እንደ ፎቶሾፕ እሱ ተፈ ፋይል ኒው ስትሉት ፎቶሾፕ ላይ ብዙ ኦፕሽኖችን ነው ያመጣልና ይሄ ግን ፕሪንት ኦፕሽን እና ዌብ ኦፕሽኖችን ነው የሚመጣው ለምሳሌ ሪሰንት ሪሰንት ኤ4 ነው የተጠቀምኩት ከዚህ በፊት ተሰጣኝ ሴቭ ዳስ ሴቭ ያረኩት ነው ፕሪንት ኤንድ ዌብ ሞባይል አፕ reading materialዎች ናቸው web ላይ distribute ታረጋላችሁ ስራችሁ ነው print ለprint መጽሔት ማጋዚኖች ምናምን ከዛ ለሞባይል ዲቫይስ ደግሞ ታብሌት ዋኮም እንደ ምንድነው kindle ማንበቢያዎች አሉ ለነሱ ሳይዝ ነው ይሄ የተቀመጠው ለprint ግን እዚህ ጋር paper sizeዎች ናቸው by default printing paperዎች ናቸው ያሉት ከዛ ስትመጡ margins ጋታሮች ናቸው እነሱ ብዙም እንትን አንልም ፔፐር ሳይዙን እንብረት መጀመሪያ ፔፐር ሳይዝ የተለመደው እኛ የምንጠቀም ኤ4 ናት ኤ4 መረጥን ከዛ ላንድስኬፕ ፖርትሬት ፌሲንግ ማለት ሁለት ፔጅ እንደዚህ ሆኖ እንደዚህ ግልጥ ምል ማለት ጎን ለጎን ይቀመጣል ዲዛይን ላይ በጣም ያስቸግራቸዋል እሱ ኤክስፖርት ስታረጉም ያስቸግራቸዋል ለማይ ስለሆናችሁ ሲንግል ፔጅ ፌሲንጉን ኦፍ አድርገን እንቀጥል ከዛ ስታርት ፔጅ columns ሌላ ምን አለ ፐርሰንት ሜትር እናርግና columns ስንት columns ይሄን ስንት ቦታ ልክፈል አለ ለምሳሌ id ምናምን እንደዚህ ብዙ ጊዜ ማጋዚን የሚሰሩ በሁለት columns ነው ሶስትም ይሆናል ጋዜጣ ትልቁ ሲሆን አራትም ይሆናል አረ እሱን columns እዚች ጋለች ሴት 1 የምትለው ሁለት እናርጋት ክሬት አለ ይሄ ሁለት columns ሌላ እንደገና ኒው እናርግና ሲንግል ኮለመን ደሞ እናርግ ዲፈረንሱ እንድታዩ ሲንግል ኮለመን ማለት ሌላ ላንድስኬፕ ላርግ ላንድስኬፕ ቱ ኮለመን አርኩት እንደዚህ ሆነ ማለት ስለዚህ አሁን ቀደም ሶርሳችሁ ማተር ያረጋል አውትፑታችሁ ማተር ያረጋል በምን ላይ ይውጣልኝ ስትሉ እዛኛው ላይ አውትታችሁ እዚህ ጋር ስታመጡ ያስቸግራል ሌላ ፌሲንግ አርጌ ላሳያችሁ ፌሲንግ ኦን ከዛ number of pages start page number of pages pages for ልበል እስቲ እዚህ ጋር create አረኩት ይሄው facing አያችሁ አራት አይደል 1 2 2 3 4 አይታችኋል ያስቸግራል ሲንግል ሲንግል ሲሆን ግን እዚኛው ጋር ፔጅ ሴታፕ ጋር ተመጡና ፔጅ ሴታፕ ዶክመንት ሴታፕ ፌሲንጉን ኦፍ ማድረግ ኦኬ ስታረጉት ይሄው መደደ ይደረድረው ግልጽ ነው አይደል አሁን ኤክስፖርት ያኛውን ኤክስፖርት ብታረጉት አንድ ላይ ነው ፕሪንት ስታረጉት ሌፍት ነው ራይቱን ነው ፕሪንት የሚያደርግልን ያባላሽባችሁ እንደዛ እንዳይሆን ሲንግል ፔጅ አርጋችሁ እንደዚህ በኋላ ፔጁ merge ማድረግ ትችላለህ ፊ ዶክመንት ሴታፕ ውስጥ ማለት ገብቶች አላል እ ከዛ መጀመሪያ ላይ እንደዚህ ክሬት ካረግን በኋላ ፔጅ ነምበር ሳታበዙ ክሬት ካረጋችሁ ፔጅስ የምትላለች በዚህኛው ሳይድ አረን ፓሌት ነው የሚባለው ፎቶሾፕም ላይ ያላሳየኋችሁ ይሄ ሳይድ ፓሌት ነው የሚባለው በዚህኛው ሳይድ ደግሞ ቱልስ ነው ፎቶሾፕም ላይ
ቱልስ ፓሌት ኦፕሽኖች ናቸው ከዚህ ጋር የሆነ ነገር ስትመርጡ እዚህ ጋር የሱ ፊቸር ነው የሚቀር እዚህ ጋር የሆነ ነገር ስትመርጡ ይቀይራል አይደል ኤ ጋር ሲቲ ጋር ስትመርጡ የቴክስት ኦፕሽን ነው ገባችኋል ቱልሶች የቱልሶቹ ኦፕሽን እዚህ ጋር ደረደራሉ እዚህ ጋር ደግሞ ቱልሶቹ ራሳቸው ደረደራሉ ኢፍ ፎቶሾፕም ላይ እዚህም ላይ የሆነ ወርኪንግ ስፔሳችሁ ከተበላሸ ዩ ሃቭ ቱ ወርክ ስፔስ ሪሴት ወርክ ስፔስ ሪሴት ስታደርጉት ያስተካክል ኢንተርኔት ላይ ለምሳሌ ከዚህ ጋር እቺኛው ነገር ጠፋችብኝ አልሰራም አይደል ይሄኛውም ነገር ጠፋብኝ አረ ከዛ ተመጡና ወርክ ስፔስ ሪሴት ወርክ ስፔስ ይሄ ኮምቢ አለኝ አትሉም ይሄው ራሱ ያመጣል ቱልሱ ከተደበቀም ደግሞ ዊንዶው ትሉና ይሄው ቱልስ አለ ኤቭሪቲንግ የምትፈልጉት ዊንዶው ውስጥ አለ ፎቶሾፕም ላይ ፎቶሾፕም ጋር ይሄው ዊንዶው ውስጥ ቱልስ ቱልስ ማለት እነዚህ ናቸው ቱልስ አክቲቭ ካልሆነ ቱልስ እዚህ ጋር የለም ማለት ግልጽ ነው አረ እንደዚህ እያረጋችሁ ትቀጥላላችሁ ሌላ የመጀመሪያ ስራ ኢንዲዛይን ላይ placement of objects ነው ክሬት የምታደርጉት መጀመሪያ ለምሳሌ ዛሬ ምንድነው ባዛሬ ቀን ለምሳሌ rectangle box አለ rectangle picture placement አለ text አለ text ለመጻፍ ስትፈልጉ textን በቃ እንደ photoshop ምንም አይሰራም አያችሁ ታዲያ ዲፍረንሱ እንደገና የሆነ ቴክስት ማምጥቼ ፒክቸርም ላስቀምጥበት ብትሉ ቦክስ ቴክስትም ስትጽፉበት እዚህ መታችሁ ደብል ክሊክ አድርጋችሁ መጻፍ ከዛ እዚህ ውስጥ ስትመጡ ቴክስት ይጽፋል ቴክስት ቦክስ ይሆን ኮንቴነር ሬክታንግል ፕሮ ታረጋችሁ ቴክስት ብቻ ማስቀምጥ ሌላ እዚህ ጋር መታችሁ ፒክቸር ላስቀምጥ ስትሉ ይሄ ፒክቸር ሪዘርቭድ ፕሌስ ማለት ለምሳሌ ዲዛይን ሰራለው ግን እነዚህ ላጥፋችሁ አንድ ላይ ሰሌክት አድርገ እንደዚህ ሬክታንግል ፕሮ ታርገ ዴሊት አድርገውና ለምሳሌ ማጋዚን ልስራ ወይም መጽሔት ልስራ ወይም የሆነ ነገር ልስራ ላለ ከዛ እዚች ጋር ምን አረጋለሁ መጀመሪያ የኔ መጽሔት ቲዘር አለች ወይም የሆነ መጽሔቱ ምንድነው ታዛ አለ አይደል ዘ ቴሌግራም አለ ዘ ኢኮኖሚስት የምትላለች እቺ የሷ የተሰራችው ሎጎ ነው የሪፖርተር ጋዜጣ ሁሌም ሎጎ ያቺ ቲዘር አንድ ናት አዲስ ዘመንስ ካለሩ ምንም አንድ ነው አይደል ሚመጣ ሚቀያየሩ ኮንቴንቱን አይደል ስለዚህ ያቺኛው ቲዘር ማለት ሌላ ኢፍ ፒክቸር ካላችሁ እዚህ ውስጥ ሪዘርቭድ ፎር ፒክቸር ስለዚህ የዚህኛው ታይትል ምንድነው እዚህ ጋር ቦታ ሪዘርቭ አረጋችሁት ማለት ሬክታንግል ሲሆን ምንድነው ማለት ነው ቴክስት የምጻፍበት ነው ቴክስት ከወርድ ላይ አምጥታችሁ ቁጭ የምታረጉበት ነው ይሄ ሬክታንግል ተሰርቶ ኤክስ ከተደረገስ ለፒክቸር ነው ማለት ለሎጎና ለፒክቸር ተግባባናል እንደዚህ ታረጉና ፔጅ ጋር ልምጣና ፔጅ አንድ ፔጅ ናት ያለችኝ ኢንተር ትላላችሁ እዚህ ጋር ኢንሰርት ፔጅ ስንት ፔጅ 3 3 ኦኬ ይሄ 3 ፔጅ ጀመረ this is cover page this is second page third page fourth page ግልጽ ነው እንትኑ ከዛ ያላችሁ ፔጅ ነምበር ትጨምራላችሁ ከዛ በኋላ ምን ይሆናል እዚህ ጋር የሰራችሁት ቲዘር ካለ ታመጣላችሁ ካሌላችሁ እዚህ ጋር ስም መጻፍ ሁለት ነገር ምረጡ ኢንዲዛይን ጋር ቆይ ፕሪቪው ኦን ስላረኩት ኖርማል እዚህ ጋር የሆነ ነገር ልጻፍና ሃሎ አዲስ አበባ አልኩት እዚህ ጋር የዚህኛው ቴክስት ፎንቱን እንደፈለኩ እዚህ ጋር መቀያየር ይችላል ይሄን አልኩት ፎንት ቴክስት ሳይዙ ሴም ሴንት ይሁን መጨመር ይችላል እንዳለ ይሄ ሁሉ የቴክስቱ ኦፕሽን ጀስቲፋይ ላርግ ሴል ሴንተር ቱል ዘ ሌፍት ቱ ዘ ራይት ቱ ሚድል አጀስት አርክ እንደፈለጋችሁት ከዛ የዚህ ጋር የመረጣችሁት ፎንት ስታይል እዚህ ጋር
bold allo yellow bold bold no aba bamejemrayum kaza lela ehin enta marratkut eho bizu entinoch allu bizu optionoch allu lela text demo marratachut ehinyo brands book old man normally minitekkambet mal book old man style ye bookom old man style demo eho tachamari featuresoch allu ገብታችሁ አላ የምትጠቀሙት ፎንት ራሱ ሊሚት ያረጋችሁ እሱሱንም እንትን ባሉ ከዛ የሌተር መሃሎች ያሉት ስፔስ ፎንት ሄታቸው እሱሱን ኦል ካፕስ ምናምን እዚህ ጋር አለው ይላችሁ እንትን ይያለ ነው እንደዛ ሌላ እዚች ጋር ምንድነው የቴክስቱ ስታይሉ ኖ ካለር ካልኩት ቴክስቱ አይታይም እዚች ጋር ኖ ካለር ካላችሁት ቴክስቱ አይታይም እዚ ጋር ቦልድ ካልኩት ብላክ ካልኩት ይታያል ማለት ኦፍ ማረጊያ ናት እቺኛው እንደዚህ ላርግና ኦፍ ማረጊያ ናት እዚች ጋር ካንስል ካረጋችሁት እንትን አይልም ሌላ ምን ታረጋላችሁ ይሁን ሁለት ነገር ነው ይዛ እዚ ጋር አንድ ሁለት ሁለት ኦብጀክት ነው ይሰራውት ማለት ሁለት ቦክስ አንደኛው ቦክስ ምንድነው የዚህኛው ቴክስት ባክግራውንድ የዚህኛው ቴክስት ባክግራውንድ ደግሞ ይሄው እዚህ ጋር ሼፕ ዋን ሰሌክት ስታረጉት እዚህ ጋር ያስመርጣችሁላል ይታለ ብቻ በቃ እዚህ ጋር ካለር ፊል ማድረግ ምናምን ኦፕሽን ከዛ እዚህኛው ከዛ ቴክስቱን ታመጡና እዚህ ጋር ቁጭ ማድረግ አዎ አገኘዋት እዚህች ጋር እቺኛው ፍሬም ስታረጉት የፍሬሙ ሳይዝ ፎንት እንትን ታረስ ስታረጉት እቺኛው አያችሁት አይደል ሳምሃው የሆነ ቅርጽ አለው ይሄኛው ደግሞ ሌላ ቴክስት ልጻፍና ይላጥፎ እዚህ ጋር ፎንቱን ምረጡት ፖክ ያለ ነገር ምረጡ ከዚህ ጋር ኤቢሲ ነስ ከዛ ፎንት ሳይዙን እና ብዙ ጊዜ ቴክስት እንደዚህ ይደብቅባቸዋል ቴክስት ሲደብቅ ምን ታረጋላችሁ እቺኛው ወደ ጎን መሳብ ወይም ደግሞ ቴክስት ሲደብቅ እዚች ጋር ሌላ እንትን መስጠት ክላስ ዋን ተነኩና ሌላ ቦታ ሄዳችሁ ሬክታንግል ስድሮ ስታረጉ ቴክስቱ ይቀመጣል ያለፈው አልፎ ማለት እዚችኝ ጋር ሳምሆ እንደዚህ ልስራላችሁና ኤቢሲ ኒውስ ሴንተር ከዛ ከሁለት አራቱንም እንትን ላረግና ሴንተር ነው አሁን ምንድን ነው የምታዩት ፕሪቪው ጋር ስትመጡ ፕሪቪው ስታዩት እንደዚህ ነው የሚወጣው ፕሪቪው ላይኖቹ አይታዩም አታችሁ አላል ቨርቹዋሊ ነው ኤምሲ ዲዛይን የምናረግበት ላይኖቹ እዚህ ጋር ስትመለሱ ኖርማል ዲዛይን ላይ ስትመለሱ እዚህ ጋር መጨረሻ ላይ አያችሁ ታይ እዚህ ጋር ፕሪቪው ሞድ እና ላይኑ ይመጣል እዚች ጋር ክሊክ ስታረጉ ማለት እዚህ ጋር ፕሪቪው ሞድ ስታረጉት ላይኑ አይመጣም ኖርማል ፕሪንቲንጋችሁን ታያላችሁ ማለት ነው። ብዙ ጊዜ ደግሞ ማጋዚን ላይ ምን አለው እዚች ጋር ቀን ዴት ብር ፕራይስ ምናምን አለው አይደል አይደል እሱን እዚህ ጋር ሬክታንግል ስሩ ሬክታንግል ውስጥ ይጻፋል አይደል የሬክታንግሉ እንትን እንደዚህ ወይ ሬክታንግል ወይም ደግሞ ሼፕ ስጡት እንደዚህ ከዛ እቺኛው የፕራይስ ዴት ምናምን ቮሊዩም ነምበር የምጽፉባት
ፍሬሙ አላት ባክግራውንዱ ከዛ ምን ታረጋላችሁ ቴክስት ጋር ተመጡና ቴክስት ፕራይስ ፕራይስ እቺን ድራግ ታረጉና እዚህ ጋር ቁጭ የን ዲዛይን ፊቸሩ ኦብጀክት ክሬት ያረጋችሁ ኦቨርሌይ ማረግ ነው ላየር ለምሳሌ ላየር አለ እዚህ ጋር ላየሩን ስትከፍቱት ይሄው አዶቤ ላየሪንግ ሲስተም ነው በአጠቃላይ ወርድ አይደለም አይደል ሌላ ሌላ ሶፍትዌሮች አይደሉም አዶቤ ስትሉት ላየሪንግ ሲስተም ነው የሚጠቀሙት እያንዳንዱ ኦብጀክት ሰፓሬት ነው ግልጽ ነው ስለዚህ እዚህ ጋር አጀስት ማድረግ ትችላላችሁ አሁን ለምሳሌ ይሄኛው ቢደበቅብኝ ይሄኛው ራይት ክሊክ አሬንጅ ሴንድ ቱ ባክ arrange sent to backward validate arrange bring to front ተደራረቡ አይደል የሆነ አንድ ቴክስቱን ቀድማችሁ ከጻፋችሁት ይሄ ነገር ነው happen የሚያደርገው ቴክስቱን ቀድማችሁ እንትንም ስትሉ ቀድሞ ክሬት የተደረገው ፋይሌቱ ነው ቴክስቱ አይደለም ባክግራውንዱን ነው ከጀርባ ማድረግ የምትፈልጉ ቴክስቱ ቀድማችሁ ከጻፋችሁ ከጀርባ ይሆናል ይሄ እንትን ስለዚህ ወደ ቶፕ የምታመጡት እዚህ ጋር ኤቢሲ የምትለው እዚህ ጋር ነው ይሄኛው ትፈልጋላችሁ አያችሁ ታር ይሄኛው ይሄንን እዚህ ጋር ማምጣት ይሄው ስለዚህ እዚህ ጋር ደግሞ ከዚህ ጋር ካለር ጋር ሄዱ ደግሞ ካለር የዚህኛው ካለር ኦፖዚቱ የቱ ነው የሱን ካለር ኦፖዚት መፈለግ ከዚህ ጋር ማች የሚያደርግ እዚህ አካባቢ እስቲ አይደል እዚህ ካለሩ አይት ኦፖዚት ካለር ቢየ እንትን ያልኳችሁ አይት አለን እሱም ማየት አትሊስት የሰው አይን ይጠራል አይደል ይሄን ፊቸሩ እናንተ ናችሁ የሚሰሩት ነው እና የሚቀጥለው ከዚህኛው ፔጅ ላይ ፒክቸር ፈለኩኝ ፒክቸር ፋይል ፕሌስ ትላላችሁ ፒክቸር አሁን ለምሳሌ እዚህ ጋር የፒክቸር ሬክታንግል ሰራን እዚች ውስጥ ፒክቸር ማስገባት ፈለጋችሁት ይሄን ሬክታንግል ሰሌክት አድርጉት መጀመሪያ ፋይል ፕሌስ ትላላችሁ ፕሌስ ከዛ ፒክቸሩ ያለበት ቦታ ትሄዳላችሁ ኦፕን ስትሉት ፒክቸሩ በዛ ልክ ይሆናል አሁን ምንድነው የሆነው ደብል ክሊክ አድርጉና ይሁት የፒክቸሩ ሳይዝ ነው እኔ ክሬት ያደረኩት ፍሬም ሳይዝ ማች አላደረገም ስለዚህ ራይት ክሊክ አድርጉና ፊት ቱ ኮንቴንት ፍሬም ትላላችሁ እንደዚህ የሆነ አባላሽብ ፊቱን አይታችሁ ኖርማል ፊቱ አይደል አረ እሺ ሌላ ፋይል ፕሌስ ብዬ ላምጣት ምንም ሰሌክት ሳላደርግ ምንም ሰሌክት አልሆነም ከዚህ ጋር ፋይል ፕሌስ አድርጌ ላምጣ ፕሌስ አያችሁት አረ እዚህ ጋር ሳስቀምጥ የሁለታቸውን ፊት ይሁት እዚህ ጋር እኔ የምፈልገው የፒክቸሩን ሳይዝ ድሮ ያርገ ነው ቁጭ አረኩት እዚህ ጋር ግን ድሮ የተደረገው ፒክቸር ውስጥ ፕሌስ ሳረግ ፒክቸሩን በዛ መልክ አባላሽው ስለዚህ ሪል ፒክቸር ሳይዝ ካልመጣልን ዲፎርምድ ይሆናል ፒክቸሩ ይሄ ዲፎርምድ ይሆናል ትንሽ እንትን ብላለች እዚህ ጋር ሪል ሶርሱ ማለት ስለዚህ ይሄኛውን ቴክኒክ ተጠቀሙ የትኛውን ፕሌስ በሉ ምንም ሰሌክት ሳታረጉ ግን ቦታ ሪዘርቭ አርጋችሁ ይሄዱ ፋይል ፕሌስ ፒክቸሩን አምጡና በምትፈልጉት ሳይዝ ይሄ ምን ችግር አለው እንደዚህ ቢተርፍስ አንዱ ይሄው እዚህ ጋር ተጣብቆ የሚቀረው አትርፉትና እንደዚህ ሳሉት ምን ችግር አለው ፕሪቪው ጋር ስታዩት እኮ ክሮፕ ያረው ፕሪንቲንግ ሳይዙ እቺ ብቻ ነው ግልጽ ነው ስለዚህ እቺኛው ግር እንዳይልባችሁ ነው ፕሪቪው እያያችሁ ከሰራችሁ ሲምፕል ነው ሌላ እናንተው ራሳችሁ ደግሞ መታችሁ እዚህ ጋር ተመለሱ ሬክታንግሉን ሰሌክት አድርጉ በዚህች ልክ ብታረጉት
በላይኑ ጋር ስናፕ ያረጋል። በዚህ ልክ ብታረጉ ፒክቸሩ ኤዲት ሳታረጉት ሰራ ነው። ይሄን ፒክቸር ሳምሃው አብስትራክት ላርግ ዙሪያዋ የሆነ ጽሑፍ ለጻፍ ምናምን ላሳምር ቀደም ያልኳችሁ ይሄ ዙሪያው ስትሮክ ሊስት ምናምን ካልኩ ደግሞ ራይት ክሊክ ታረጉና ፒክቸሩ ላይ ራይት ክሊክ ኤዲት ዊዝ ይምላል። ኤዲት ዊዝ ፎቶሾፕ ኤንድ ዲዛይን ቀጥታ ኤዲት ዊዝ ብዬ ፎቶሾፕ ጋር ሲሄድ ፎቶሾፕ ጋር ይመጣል። ይሄው ፒክቸሩ ጋር መጣ። ይሄን ልዝጋውና ቀደም ስትጠቀምበት ስለነበረ ነው ወደዚህ ይመጣ። ይሄው ራይት ክሊክ ኤዲት ዊዝ this is the benefit of adobe system አውሮ ነው የሚሰሩ። ከዛ እዚህ ጋር መጣና ምን ላርግ ሷን ብቻ ሰሌክት ላርጋ በምን በዚህ በኩዊክ ዋይንድ ቱል ጸጉሯን አያችሁታል አይደል? ከዛ ሰሌክት ያደረኩት ሰብጀክቱን ዴሊት ባረግ ምን ይመጣል? ልጅቷን አጠፋዋል። አንዱ ልበል እቺ ትቀራለች አይደል? በዚች ጋር አድርጋት። ከዛ ሰሌክት ያደረኩት የቱን ነው? ሰብጀክቱን ዴሊት ማድረግ የሚፈልገው ምንድን ነው? ባክግራውንዱ አይደል? ሰሌክት ኢንቨርስ አደረጋል። ኢንቨርስ ሳደርግ ልጅቷ አይደለችም፣ ባክግራውንዱ ነው ሰሌክት ያደረኩት። ልጅቷ ተርፋልኛለች ማለት ነው። ዴሊት አደረኩት። ኦኬ አልኩት። ከዛ ይሄ ደግሞ አዲስ ታምር ነው የመጣብኝ። ሶፍትዌሩ አዲስ ስለሆነ አፕን አድርጎብኝ አያውቅም። ይሄ ቅድሙ እንደ ጫማ ነው ያሰብኩት እኔ። ከዛ እዚህ ጋር ምን ልምጣና ደብል ክሊክ አረግና ሰሌክት የተደረገውን ፓርት ስትሮክ ልስጠው። ስትሮክ ሳመጣ አይደለም አሉነ በቃ ይሄንን ነው የፈለኩት። ሶ ስትሮክ ሊስቶ እዚች ጋር ትንሽ ትቀራለች አይደል? እዚህ ጋር በሬዘር ይቀረችዋል። በሬዘር ላየሩን ሰሌክት አድርጎ እዚህ ጋር ስትሮክ ሊስቶ እና አያችሁታል። ኦኬ ብዬ ሴቭ ልበል። ሴቭ ኦን ኢንዲዛይን ኦር ፎቶግራፊ ፎቶሾፕ ፋይል ፎርማት ይሁን። ኦኬ ልበል። ከዛ እዚህ ጋር ልመጣና ፋይል ፕሌስ ላድርገው። ፋይል ፕሌስ ፎቶሾፑን ኦኬ ልበሉ። ይኸው አሁን መጽሔት ነው አይደል? ባክግራውንድ አይደለ ሾው የምናደርገው መጽሔት ነው። ልጅቷን ብትፈልጉት ማስፋት ትችላላችሁ። አሁን ኮርነር ላይ ያዙት፣ እንደዚህ ኮርነሩ እኩል ነው የሚሰፋው። አያችሁት አይደል? ትንሽ ይለያል አይደል? ስለዚህ አዲስ ኒውስ የምሉን አዲስ ሾው ሊበል ነው። ከዛ የሆነ የዴይሊ መጋዚን የሆነ ነገር ትሰጣላችሁ። እዚች ጋር ሬክታንግል ክሬት አረጋችሁ ሬክታንግል እዚች ጋር ሬክታንግል። ከዛ የዚህኛው አሁን ካለርድ ነው
ካለሩን አልፈልግም እዚች ጋር ትገፉና ኦፍ ወይም ደግሞ እዚች ጋር ኦፍ ማርክ ካለሩን ከዛ ቴክስት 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 እዛ ውስጥ አይደለም የሚጽፉ ያቺኛው ፍሬም ነው የምትሆነው ዊክሊ ነው ዊክሊ ሾ እዚችኛውን ፎንት 48 እዚች ውስጥ ታረጋላችሁ ከዛ እዚህ ጋር ታመጣላችሁ ባክግራውንዱ ቢኖር ግን እንደዚህ አይሆንም ማለት ስለዚህ የዚህችኛው አሁን ፍሬም ናት አይደል እቺኛው ደግሞ እቺኛው ፍሬም ናት አይደል ሳምሆ እዚች ጋር አሳምሯት ከዛ የዚህችኛው ቲክነሱን ጨምሩት በምትፈልጉበት ሳይዝ ማለት ነው ወደ ታች እንትን ስትሉት ከዛ ቴክስቱን አዲስ ዊኪሊ ሾ ጀስት የሆነ ቴክስት ማስቀመጥ ማለት ከዛ እዚህ ጋር የሆነ ማን ነው ጸሐፊ ስፖንሰር ምናምን ካለ ታስቀምጣላችሁ ከዛ ወደ ኔክስት ፔጅ ታልፋላችሁ እዚህ ጋር ሄድላይኑን ቦክስ ስሩ ቦክስ ይሄኛው ፊሉ አያስፈልግም ቴን ካስፈለገ ይሄ እንደዚህ ያርጉት ከዛ ቴክስቱን ሶርስ ቴክስታችሁን ስታመጡ ቴክስት ቴክስት ምን ውስጥ ነበረኝ በወርድ ያለ አዎ ጃስት ቴክስቱ ሪሌትድ አይደለም ብዙ ቴክስት እንድኖረኝ ነው ከዛ ኮፒ አረኩኝ እዚህ ጋር ልምጣና ቴክስት ኢትዮ ቢ ኢትዮ ፌስ ለበለው ይሄን ድራግ አድርግና እዚህ መሃል አመጣለሁ ይሄ ምንድነው የቴክስቱ ዙሪያ ነው የዚህኛውን ከለር ብትቀይሩ እቺኛውን አትቀይሩ እዚች ውስጥ መታችሁ ታይፕ ስታረጉት ግን እቺኛው ፍሬም አትሆንም የቴክስት ቦክስ ነው የምትሆነው እንደዚህ ማለት ነው አሁን ግን እንደዚህ ሰፓሬት በማድረግ ይሄኛውን ቢፈልግ እዚህ ጋር ቢፈልግ እዚህ ጋር ቢፈልግ የፈለኩበት ማስቀመጥ ይችላል ፕሪቪው ስታዩት እንደዚህ ነው የሚሆነው ቴክስት ከያዘች ቴክስቱ አጀስት ማድረግ ቦታው ማስለቀቅ አትችሉም ስለዚህ ይሄኛውን ትክክለኛ ቦታው እንደዚህ ያገኛል ሌላው ከዚህ ጋር ልቀጥልና ፎንት ምናምን እዚህ ጋር አጀስት ማድረግ ትችላላችሁ ይሄ ፎንት ሳይዙን ስንት ነው 29 ነው 60 ነው አልኩ እንደዚህም ከሆነ ይሄ ወደ ታች ትስባላችሁ ከዛ በዚህ ፎርማት ደግሞ የሚሄድ ቴክስት ስታይል አለ እዚህ ጋር ክሊክ ስታረጉት ኢንተርኔት ሊንክ አይደለም አሁን አያችሁ ታረ የሁለቱ ልዩነት የሁለቱ ልዩነት እዚህ ቦክስ ውስጥ ክሬት ያደረጋችሁ ኮንቴነር ውስጥ መጻፍና ኮንቴነሩን አሴፍሬም መጠቀም የተለያየ ነው ሰፓሬት ኮንቴነር ክሬት አድርጉና እችኛውን አጥፋት ስትፈልጉት ይሄን በምትፈልጉት እንትን ከለር ፊል ማድረግ ነው የዚህኛው ቴክስት ባክግራውንድ ይሁን ገብታችሁ አላል ችግር አለው ደግሞ ይሄ ከለራይዝ አድርጋችሁ ሄዳችሁ ፕሪንት አታርጉ ከለር ፔንተር መጠቀምና ከለር ኢንክ እየጨረሱ ፕሪንት ማድረግ የተለያየ ዋጋ ይጨምሩባቸዋል በጣም ከለር ከበዛ ዋጋው ከፍ ይላል ከለር ፔፐር ላይ ግን በዛኛው ከለር ፕሪንት ብደረግ ዋጋ ተመሳሳይ ስለዚህ እሱንም አስቡና ሂዱ ሰው የሆነ ይሄኛውን ጀስቲፋይ ስታረጉት ራይት ሳይድ ላይ ማድረግ ትችላላችሁ እንደዚህ
ስቲኪ አይደለም የሆነ የተለመደ ነገር አይደለም መስየት ሲሆን መስየት ነው ማጋዚንም ሲሆን የሆነ ዩሪ ስታይል ማንንም እንትን እንደዚህ አንቱ ብሎ አይልም የአግሪመንት ፈርማቸው መስሩትን ብቻ ነው እንደዚህ አርግ የምትባሉ ስለዚህ ይሄ የራሳችሁ ስታይል ነው ኦር ከፈለጋችሁት እንደዚህ ማድረግ ትችላላችሁ ይሄኛውንም በሱ ልክ ግሪዱ አው ከዛ ታረጋላችሁ ቴክስት ይከተላል ከዛ ቴክስቱን እንደው ይቀርውን ቴክስት እንዴት ላምጣ አንድ ከዚህ ጀምራችሁ እስከ መጨረሻው ሰሌክት አርጉና ወይስ እኛውን ብቻ እንትን ልበል ኮፒ ልበልና ልደጋግም ቴክስት እዚች ጋር ክሬት አረኩኝ ቴስት ቴስት ችግር የለውም ቴክስት ያው ላሳያችሁ ስለሆነ ቴስት ይያልኩ ይሄ ቴክስት አሁን ምን ይሆነ መጣ ወደ ታች ስትጎትቱት ምን ይሆናል ቦታ ይዛል አዩ ፕሪቪስ ታዩት ይሄንም ይሄን ምን ይቀራዋል ጀስቲፋይ ይቀራል ቴክስቱ ይሄድና ይቆረጣል ይሄድና ይቆረጣል በዚህ ጋር ግን ጀስቲፋይድ ነው በዚህ ጋር አንጀስቲፋይድ ነው ስለዚህ ይሄኛውን ሰሌክት አረጉና ሰሌክት ኦል ይሄው እዚህ ጋር ጀስቲፋይ ስታረጉት አሁን ወጥቷል እኩል ሆኖ ሳይዛቸው ማለት ከዛ ያላችሁት ምን ይሆናል ፕሪቪው ጋር ተመለሱና እዚህ ጋር ቴክስቱ እዚህ ድረስ መጣችሁት ተረፈ አረ ወደሚቀጥለው ቴክስቱ የተረፈውን ቴክስት እንዴት ላስቀጥል ነው ክሊክ ታረጋላችሁ ማስቀጥል ገባችኋል ኦር ይሄንን ደግሞ ላጥፈው እንዴት ወርድ ዶክመንት ቀጥታ እዛው የተጻፈውን ዶክመንት እንዴት ላምጣ ይምሎ ላሳያችሁ እቺኛው እንደዛው እናጠፋለን ቆይ ኦፕን ሆኖ አይመጣ ወርድ ክሎዝ ሳታረጉት አይመጣላችሁ ፋይል ፕሌስ ትላላችሁ ምንም ቦክስ ሬክታንግል ሰሌክት አልተደረገም ይሄን ነው ሬክታንግል ሰሌክት ከተደረገ እዛ ውስጥ ነው ፕሌስ የሚያደርግባችሁ እንደ ቀደሙ ወርድ አሁን ለምሳሌ እዚህ ጋር ሰሌክት አረኩ ፋይል ፕሌስ ስል ፕሌስ ወርድ እዚህኛው ይሄን ቀጥታ እዛ ላይ እንጨምር ፋይል ይሄ ሰሌክት እንደሆነ ልተውና ሌላ ቦታ ባዶ ቦታ ክሊክ አድርጉና ምንም ሰሌክት ተደረገልም ፋይል ፕሌስ ብላችሁ ራሳችሁ ቴክስቱን ኢዲት ለማድረግ ወርድ ላይ ነው የሚመቸው እዚህ ላይ ኢዲት ለማድረግ አይመቸም ለዛ ነው እዛ ላይ ወርድ ላይ ከወርድ ያመጣሁት ማለት በአማርኛም እዚህ ላይ ለመጻፍ ሄክቲክ ነው በጣም ይሰለቻችኋል ወርድ አማርኛ ላይ ያለቀ ጽሑፍ ወስዳችሁ እዚህ ላይ ዲዛይን መስራት ትችላላችሁ ስለዚህ ኦፕን አልኩት ቴክስቱን ምን አረገው virtually ኮምፒውተሩ በሜሞሪው ሆልድ አርጎ አንጠልጥሎ ታስቀምጥ የት ላስቀምጥል ሶ እኔ ማስቀምጥበትን ድሮ አረኩት አያችሁታል this is a simple step in design ምን ይሰራል ብያችኋለሁ መጀመሪያ ላይ ኮንቴይነር ብቻ ክሬት ታረጋላችሁ ፋይላችሁን አንጥታችሁ ቁጭ ቁጭ ብቻ አይደል እዚህ ላይ ክሬቲቭ ነገር የሚሰሩት ነገር የለም ፒክቸር ስትወስዱ ፎቶሾፕ ጋር ትሄዳላችሁ ልክ ልጅቷ እንዳረኩ ሌላ ይሄኛው ላጥፋው ይሄኛውንም ታይትሉ ያው ሌላ ታይትል ስለሰጠሉ ላጥፋው እንደዚህ ነው እዚህ ጋር ቀራላ ኢፍ ዲጂታል ራስ ብላ አምጣት እዚህ ማለት በፎቶሾፕ ተሰደች ፋይል ፕሌስ አምጥ አርጌ አምጣው ፋይል ፕሌስ እቺኛው ፎቶሾፑን ባመጣ ይሰራል ካቨር ፔጅ ይሄኛው ፒክቸር ባመጣ እዚህ ጋር አስቀምጥ እዩት this is waste place waste ነው printing ይሄም ዋጋ ተከፍላላችሁ print ለማስደረግ ስለዚህ ይሄን እናጥፋና በphotoshop የሰራሁትን ላምጣው place ይሄው አረን ምን ይቀራል ቴክስቱ ለምን እሱ የሷን ሳይዝ ፎሎ አያደርግ አረን እ ስለዚህ ፒክቸሩን ሰሌክት አርጉት
text wrap የምትላለች ወይም እቺኛው ነው ወይም wrap የምትላለች text wrap እዚህ ጋር መጣችሁት ከዛ 1 2 3 this one አይደለም this one ከዛ right side alpha ሚላለ alpha አያችሁታል ሀ Hello, the will la look at finish class. Kaza, Yalachu, picture, Yaska Pachu Macharasman. Yashal, eh? Ehen in the time of Kazamunal, take us to Zikara, Echin takes to Rapar Galar. What about the Karon takes to Zagabust? Click Taragalachu, plus one. Zigatamatalachu. ስለዚህ ሌላ እንትን ነው የመጣብን ማለት ነው ሌላ ቻሌንጅ ያ ሶፍትዌር ሲቀየር በጣም ኢትስ ታፍ ከዛችኛው ናት አይደል አሬንጅ ብሪንግ ፍሮንት ስታረጉት ያው አልቆረጠም አይደል አረ ከዛ ትቀጥላላችሁ የሚቀጥለውን ፔጅ ቴክስት ተረፈ አይደል አሁን አረ ፒክቸር አላስገባው ሌላ ሹ ጫማውን ደግሞ ላምጣት ፋይል ፕሌስ ነጥዩ ላምጣ ማን ላምጣ አሁን ልጅቷ መሀል ላይ መሆኑ አድቫንቴጁ ምንድነው የስቶሪዋ ሚድል ነው አው ወደዚህ ስለዞረች ደግሞ ወደዛ ጠጋ ብታረጉ ችግር የለም በዛ ሳይድ ብታረጉ ደግሞ ስቶሪ ጀርባ የሷና ስቶሪ ጀርባ ያለው ምንድን ነው ባለው አማርኛ ሆድና ጀርባ ነው ባ ከዛ ቪው ሹ ፒክቸር እቺኛውን ፒክቸር ላምጣ ትልቅ ስለሆነ እዚህ ጋር አስገባሁት ቦቲውን ገረገርኩት ማለት ነው ዌስት ነው ይሄ ሁሉ ቦታ አረ ስለዚህ ፎቶሾፕ ጋር ልውሰደው ኤዲት ዊዝ አዶቢ ፎቶሾፕ አያችሁታ ከዛ ፋይል ምን አረጋለሁ ባክግራውንዱ ሬዘር ማጂክ ሬዘር ክሊክ ሲንግል ክሊክ የዚህኛው ቦቲ ካለር መቀየር ከፈለጋችሁ እዚህ ጋር የሆነ ይቻላል ቅድም አሳይቻችኋለሁ ወደ አንድ ሙድ ማምጣት አረ ትችላላችሁ እዚህ ጋር ካለሩን አጀስትመንት ካለር ቡኒ ካለር ከዛ ሴቭ ታደርጋላችሁ ፋይል ሴቭ አስ ሴቭ አስ ስትሉ የፎቶሾፕ ፋይል ፎርማቶች እንደ ፎቶ ናቸው ፎቶ ፋይል ፎርማት የሚባለው ጄፒጂ ጄፒጂ አያችሁታል ፒዲኤፍ የሚያረጋል ግን ኤዲተብል ከሆነ ፎቶሾፕ ፒኤስዲ ምለው ምረጡት ፒኤስዲ አዶቢ ኢንዲዛይን ፒኤስዲውን ስለሚያውቅ ምን ችግር አለው ብትጠቀም እሱንም ካልተጠቀማችሁት ደግሞ ፒኤንጂ አርጉት ፒኤንጂ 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 ይሄው እዚህ ጋር PNG ባክግራውንዱ ትራንስፓረንት እንደሆነ ነው አሁን ዌብ ላይ ብትለቁት PNG ነው ሎጎዎች PNG በተለያየ እንትን ላይ ታግ እያደረጉ ስለሚጠቀሙ PNG የሚሆነው ባክግራውንዱ ፊል ትራንስፓረንት የሆነ ባክግራውንድ እንደሆነ ኦኬ ልበል ሴቭ ኦኬ ልኩ እቺኛም ልዝጋ ይሄኛውንም ልዝጋ እናዚህ ተመለስኩኝ ይሄኛውን ፒክቸር ላይ ምን ላድርገው ይሄ እንዳለ ይቀመጥ እዚህ ጋር ያኛውን ፒክቸር ደግሞ እንደ አዲስ ላምጣ ፕሌስ
ምን ነበር ያልኩት? ፋይል አዎ ይሄ ነው። ፕሮት አረኩት። አያችሁታል? ልዩነቱን አያችሁታል? ይሄኛው ስፔስ ዌስት ነው። ስለዚህ ይሄኛው አያስፈልገኝም ማለት ነው። ስለዚህ ይሄኛውን ብትፈልጉ እዚህ ጋር ታረጉና ቴክስቱንም አፍሱትና እንደዚህ አረ ከዛ ምን ይሆናል? አሁን ይሄኛው ከዚህኛው ሌት ሆኖ ነው የመጣው ቴክስቱ አረ ፒክቸሩ ሰከንደሪ ነው አረ ሚድል ነው ያለው ማለት ነው። ስለዚህ እቺኛውን ወስዳችሁ ውራፕ ስታረጉት ቴክስት ውራፕ ስታረጉት ያስተካክላል አልፋ ብዙ ጊዜ ምን ታረጋላችሁ መሰላችሁ? የሆነ ስቲክ አታርጉት። ይሄኛው ከፍ ስል እንደዚህ አርጉት በዚህ ጋር። ለምን? ፍሪ ስፔስ ራሱ ያጫውታል። ግን በፒክቸር ከፒክቸሩ ጋር የሚመጣ ፍሪ ስፔስ ማለት አይደለም። የሆነ ስቶሪውን አበላልጡና እዚህ ጋር ካፕሽን ጻፉ አሪፍ አርጋችሁ። ይሄን ዴሊት ብታረጉ ቴክስቱ አይጻፍም። ወደዚህ ነው እንትን የሚጠጋጋው ማለት እዚህ ጋር እንደገባ እዚህ ጋር ፍሪ አድርጎትና በደንብ አስቀምጡ። ይሄ ምን አለበት? ስለዚህ ጫማ ብጻፍ ፊት ትላላችሁ፣ ፊት ኮንቴንት ልጅ የሚያክል ጫማ ብላችሁ ጽፉ። እዚህ ጋር የፎቶውን ደግሞ እንትን ጻፉት፣ ክሬዲት ካፕሽን። እዚህ ጋር ሬክታንግል ስሩ። ሬክታንግሏ ውስጥ ምን ጻፋል? ካፕሽን። አሁን ክሬዲት ካፕሽኑን ስጽፉት ቦክሱን ከመረጣችሁት ሬክታንግል አይሆን። አሁንም ደጋግሜ እየነገርኳችሁ ነው እቺ ስለምታስቸግር። ስለዚህ ምን ታደርጋላችሁ? ሰፓሬትሊ እቺኛው ሬክታንግል ከሰራችሁ በኋላ ሌላ ቴክስት ሬክታንግል ደግሞ ክሬት አድርጉና በዚህ እቺኛው ልክ ፎቶግራፊ ባይ ኤክስ ዋይ ዘድ አልኩ። ከዛ እቺኛው ነው ስጬ እዚህ ጋር አድርጋለሁ። ብዙ ጊዜ እንትን አይልም። አይሻልም? እንደዚህ ፕሪቪው ስታዩት ይሄ ይሆናል ማለት ነው። የሆነ አይን እንትን ይላላል አይደል? ስለዚህ ጥቅጥቅ አታርጉት። የምትጠቀሙበት ጊዜ ደግሞ አለ። ለዛ ነው ይሄንን ያሳየኋችሁ ማለት ነው። ፔጁ በጣም ቢበዛ ማሳጠሪያ ይሆናል መረጃው እንዳይቋረጥ። ሌላ ካቨሩ እንትን አይደል? የሆነ ኢምፕሬስ ያደርጋል። ኢምፕሬሽን አለው። ሌላ የሚቀረው ሁለት ፔጅ ላይን ፔጅ ፔጅ እዚህ ጋር ላይን ክሬት አድርጉ። ላይን ያው የኔ ፀጉር ስለማይበቅል ነው። ይሄኛው እዚህኛው ግን መስራት ትችላላችሁ እንዳይሰማ ይሄኔ ነው። ስለዚህ ላይን ስታረጉት ምን ይሆናል? ትንሽ ሃሽ ላይንም እንትንም ማድረግ ትችላላችሁ እንደዚህ። ይህንኑ ደግሞ በዚች ትክክል ታች ውሰዱት። አልት ሙቭ አልት ሙቭ ከዛ ካረጋችሁ በኋላ ሲምፕል ቴክኒክ እቺ ፔጅ ሶስት ናት አይደል? ከቨር ፔጅ ፔጅ አይሰጠው አይደል? እዚች ጋር ትመጡና ፔጅ የቱ ጋር ይሰጠ? እዚች ጋር ማለት ነው። ከዛ እቺ ማግኒፋይ አለች አይደል? ማግኒፋይ ውሰዱ እንደዚህ። ማግኒፋይ አድቫንቴጇ ምንድን ነው? ቴክስት ኤዲት ስታደርጉ ምናምን በደንብ ለማየት ማለት ነው። ከዛ እዚች ጋር ቴክስቷን ጠበብ ታደርጋላችሁ። ዲስ ኢዝ ፔጅ ነምበር የምጽፉበት ማለት ነው። ከዛ እዚችኛው ምን ታመጣላችሁ? እዚህ ጋር ሻዶ ነገር አለች፣ እንደዚህ ስሩልኝ። የሆነ ዴብዝ ይፈጥራል ማለት ነው። ስሪ ዳይመንሽናል የሆነ ነገር ከዛ ፔጅ ነምበር ስጽፉ ፔጅ ነምበር እዚች ጋር ዋን ትላላችሁ። ከዛ ሲምፕሊ በቃ ይሁን።
ፕሪቪው ስታዩት ይሄ ነው ሞታው። ኮንትሮል 0 ስትሉት ፉል ያሳያችኋል። ይሄ ዳ ያስኬዳል። ፔጅ 2 ሲሆን እቺኛውን ኮፒ ታደርጋላችሁ። አይደለም እሷን ብቻ አይደለችም። ይሄ ነው። ይሄንንም ኮፒ ታደርጉና ታችሁ ሰዱት። እቺኛውን ቁጥር ብቻ መቀየር ስለዚህ ፔጅ ሰርታችሁ የተረፈውን ፔጅ ምንድነው ማድረግ ያለብን ዲሊት ቺን ድራግ ታረጉና እዚህ ውስጥ ትራሽ ሶ ይሄ ነው ማለት ነው መጋዘናችን ፕሪቪው ስታዩት ይሄ ነው ሌላ ይሄ ፒክቸር አለ አይደል ከሰራችሁ በኋላ ፕሪንት ሳታረጉት ቪው ትሉና ዲስፕሌይ ሞድ ሃይ ኳሊቲ ይበሉት ሃይ ኳሊቲ ፕሪንት ሲያደርግ አሁን ኢሳማው ብለሪ ነው ሃይ ኳሊቲ ስትሉት ፒክቸሩ ራሱ የሆነ እንትን ያደርጋል ግሬኑ ይጨምራል ሌላ ጎቱ የምትላለች እዚህ ኤክስትራስ ኤክስትሬድስ የምትላለች ሾ ትሬድ ሾ ቴክስት ትሬድ ገመድ ማለት ከየቱ ጋር የቱ ጋር ሄደ ይኸው ጎቱ የምትሉት በዚህ ይሄ ጋይድ ያደርጋቸው 20-30 አርቲክሎች ጋዜጣ ላይ የሚጽፉ ከሆነ ይሄ ጋይድ ያደርጋቸው የትኛው ስቶሪ የቱ ጋር እንደሚ ከፔጅ እንትን ትላላችሁ ሪፈር ታደርጋላችሁ ፍሮም ፔጅ ምናምን ቱ ፔጅ ምናምን ሲጀምር ከፔጅ ምናምን ነው ሲመጣ ጎ ቱ ፔጅ ምናምን እሱን ጋይድ ያደርጋቸዋል ከዚህ ጋር መጣ እዚህ ጋር ሄደ ከዛ እዚህ ጋር መጣ ቴክስቱ ይቀራል ያው እኔ ቆርጬው ነው ከዛ እዚህ ጋር ከዛ እዚህ ጋር ከዛ እዚህ ጋር ይቀጥላል። ቴክስት ትሬዱ ምን ያሳያችኋል? ያን ቴክስት ፎሎ ነው። አሁን ለምሳሌ ከመሃል ላይ ይችኛውን ቦታ እፈልጋለሁ ብዬ ባጠፋው ቴክስቱ አይጠፋም። ትሬዱ እንደቀጠለ ነው። አይጠፋም ቴክስቱ። ቦክሷ ኮንቴይነሯ ብቻ ናት የሚጠፋው። ዚስ ኢዝ አን አድቫንቴጅ። ሲጨርሱ ሌላ ምንድነው ፕሪቪው ካለር ሞዱ ምንድን ነው ብያቸዋለሁ። መጀመሪያ ነው ሲያን፣ ማጀንታ፣ የሎ፣ ከልቪን። እኔ ሴት አድርገናል ክሬት ስናደርግ አላረግንም አይደል? አይደል? ለፕሪንት ነው የሚሰራው ማለት። ስለዚህ ፔጅ ዋን ስጨርሱ ቼክ አድርጉ። ከጨረሳችሁት በኋላ ኤክስፖርት ፒዲኤፍ ሴቭ ኤክስፖርት ምንም አትነኩም። ኦኬ ይህኛውን እናጥፋ ረስቸዋል። ይህኛውንም እናጥፋ ይህኛውንም እናጥፋ። እንዳትረሱ የምነግራችሁ ነገር ዲዛይን እስካረጋችሁ ድረስ እችኛውን ላይን አትርሱ። አያችኋ ከላይ ሳይኖሮ ሲቀርና ከታች እያለሁ እዚህ ጋር ደግሞ ሁለቱም ጋር እያለሁ አያችሁታል። ደስ ይላል። አረ እሷን አትርሱ። ልሙት ሲሆን ያስጠላል። ምን ይሄው ላይኔም ከዛ እዚህ ጋር ቴክስቸሩን ማስጨመር ሆር ይወፍር ካልሽም እዚህ ጋር ይሄው ካለር አይኑሮ ካልሽም ደግሞ ይሄው እዚህ ጋር ክሊክ ማድረግ ላይኑን ሰለክት እያደረግሽ ይሄው እዚህ ጋር ኖ ካለር አይታይም ማለት ግን ላይን ሲኖረው ምንድነው ውበት አለው። አየሽ አረ ስፔስ ደግሞ ቫልዩ ስፔስ የሰው አይን
ክፍት ቦታ ፈልጋለሁ ይላል እንደዛ አይቶ የሚያይ ነገር ሲያጣ የተቀመጠለት ይያያል ማለት አረ ላብ ሆን ፕራክቲስ ያረጋችሁ ነው ማሳያችሁ ስቴፕ ባይ ስቴፕ በቃ ይበቃችኋል እ እ የትኛው ይሄ አይ ስታው ካለ ሱ በዚህ ይበንት ይሄ ይስተካከላል ችግር የለውም ይሄችኛዋ ቴክስት ውራፕ የምትለው ምንድነው አድቫንቴጇ የምትለው እንድታዩ ሌላ ነገር ምንም ማስተር ብታረጉ ምንም አይጠቅማችሁ ምን ይጠቅማችኋል እስቲ አንደርግራጁዌት አለሱ ኮሽ አልሰራሽበት አንደርግራጁ እ ግን እንትን አይደለም እንደዚህ የሆነ ፍሬንድ ላይ አይደለም አሳዩም ስለዚህ በቃችሁ የሆነ ኮሜንት ካላችሁ እንትን በሉ ከተቻለ ቪዲዮውን YouTube ላይ አፕሎድ አድርግላችኋለሁ ግን ፕራይቬትሊ ነው እሺ ፕራይቬትሊ ነው ለእናንተ ነው ኢሜል ሊንኩን እንልክላችሁ ሌላ ሰው አይ ነው ፓብሊክ ላርጉ መጨረሻ ላይ ኤክስፖርት ነው የምታረጉት በቃ ኤክስፖርት ታረጋላችሁ አውጥቷል አሁን ዴስክቶፕ ላይ አርጋችሁ ላርጎ ዲዛይን ዲስ ክላስ መልቲሚዲያ ነው ወርድ ላይ ከመሰሩትና ይሄኛው በጣም ኮምፕሊትሊ ሰማይና ምድር አይገናኝ ይሄንንም ሴቭ ላርጎ